ያላት አንተ ምን ያላረኩ አይደለም ታታ ያ ብዙ ብዙ ነገር አፈላሽዋ ፈቃደ ሐኪም ከርተት እሷ ምስኪን ነች ብሉስ ታይም ብቻ ነው ብሉስ ታይም ብንስጡት ጥርሷ ጭንቅላቷ መልሐሷ ወይ ሃያ ሺህ ብር በላ ጎረቤት በእነኚህ ሁለቱ ሰዎች 20 ሺህ ብር ከፍለው አው እንዲያስሩ አረገ አው ስለዚህ እሷ ላይ ቁጭ ብላል ምን ምንድነው እንድታረግ ዋና ሐሳባቸው ለገላት አንድ በአል ቤታ በጣም ይወደሽዋ ይወደዋ እሷት ፈቷ እሱ ይፈቷ ወይ ኦኬ ቀና እሷን ገሎ ማፋታት አው ስለዚህ አንተ መምታት ዋ አለ የቤት አለ አስከ በዚህ ምክንያት 20 ሺህ ብር ተከፈለ ኦኬ አሃ ወይ ዛሬ ሰዓት ወይ ኤክስፓየርድ አርጎ መድኃኒት ወስዳለች መድኃኒት ወስድ እን ምታበላት አንተ ነህ እ መድኃኒት ምታበላት አንተ ነህ የአማኒኤል ወሰደች እግዚአብሔር አለ የታበየ ምን አይነት በሽታ ነው ለያለ የተቀመረው በሽታው ምንድነው እ ስማ በሽታው ንገረኝ ጨጉራ ካንሰር ፊቷ አባላሽው ጨጉሯ ጡባ ሁሉ አባላሽው ከብዷ ሁሉ የአማኑኤል መድኃኒት ለምን እንደምታቀማት ጭንቅላቷ አሐማመች እንደዚህ ቁጭ ይላል ሱን ያረከው አንተ ነህ ተለቀሰት ቤቱ ምስኪን ነች ልጅዋ ይበኩዩ ኦኬ ሰዓት አልቋል አሁን አልቋል ያው ስማ ወይ ከዚህ ሲል አለ አብሯት ነይ አታዲያ ፈጠን ብለ ሂጂ ዛጋ እቴ ማነው ስምሽ አንቺ ብረክት ምንሽ ናት እሷ ምንሽ ናት እሷ አፋላ እህቴ ናት እህትሽ ናት ከየት ሀገር መጣችሁ ከኤርትራ ምንድን ነው እዚህ ላይ ያለው የማ እሷ ልጅዋ ዲጋ አማርኛ ትችያለሽ አው ይችላል ትንሽ ኦኬ እስኪ እጆቻችሁን አንሱና ጌታ ሆይ በሉ ዛሬ ይህ መንፈስ ውጣ ተብሎ ሲወጣ በርግጥ የኔ ነገር ተፈቷል ሃሌሉያ ኦኬ አተ የሃያ ሺህ ብር ድግምት የሃያ ሺህ ብር መታት ስማ ሰዓት አልቋል በናዝሬቱ ጌታ በኢየሱስም ውጣ ሁለተኛ እንዳትመለስባት ሆብዬ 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 በመስካናዬ እቴ ማነው ስምሽ ስማር ስማር አይ አቤት እንደምን ነሽ እቷ ያለቀሰች ሉክ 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 ልስታለክስ ምንሽ ናት እቺ ተመስገን ጌታዬ ድራማ አልከኝ እንደዚህ አይነት ድራማ ያሰራችሁ ብታሳዩኝ በጣም ጥሩ ነበር የሚሆነው አንዳንድ ሰው አሁንማ ከባድ ሆኖ አልኩ የእግዚአብሔር ልጅ ኢየሱስ ነጻ ያወጣል ስማር አቤት ለምን አለቀሽ እስቲ አንቺ ደስ ብሎኛል ደስ አለሽ እቺ ሴት የእብድ መዳኒት ተወስዳለች አማኑኤል መዳኒት ተወስዳለች አው ተወስዳለች አው ራስሽን ያምሻል አረ ድንቅላቴ እንደዚህ ነው እንደዚህ አው ለስንት ጊዜ ነው የምትወስጂው
3 ወር ወሰድኩ 3 ወር ከዛሬ ጀምሮ አትወስጂ ወይ አሜን ወይ አሜን አሜን አይ ወስድ ነው አሜን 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 ሃሌሉያ አሜን ስማት አሜን ጌታን አመስግኝ እሺ አሜን ለእሽ ላይ በ20 ሺህ ብር የተሰራ ድግምት ነበር ፈርሷል አሜን የብደት መንፈስ ላይሽ ላይ ነበር ፈርሷል አሜን አጋንንቶቹ ካንቺ ላይ ወጥተዋል አሜን ስሚ አሁን ከማጋነ ምትኖርዩ አለ ልጄ ነው ባልቤቴ ኖርዌ ያለ 8 አመት አይ ወረቀቱ አይተሰጣም ወረቀቱ እሱ እግዚአብሔር አው ነይ እዚህ ጋር ቆም ወይ ለሰው የማይቻል ለእግዚአብሔር ይቻላል የስማር ባል 8 አመት ኖርዌ ወይ ስማር ተፈታለች አሜን ስለዚህ በዚች በቅርብ ጊዜ ውስጥ ወረቀቱ እጁ ይገባል አንቺም ከነ ልጅሽ ትሄጃለሽ አሜን አላልሽማ አሜን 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 በይ አሜን የእግዚአብሔር ቅባት Thank you, Jesus. Sorry. Oh, yeah, oh, yeah, oh, yeah. በጣም ደስ ብሎኛል እሳ ስትናገር ወንድም ያለ በሽወደን በስራት የሆነ ነገር ማነሱ መላካይች ጆን ዮሐንስ ሹ እሺ ከዛን ሲጸልይ አጥብቄ አንድ ሰው በጎደና ሲያገኘው ጌታ ተቀበለ ከስራቱ ስለአልተፈታ ዝም ብሎ ነው ያለ ምናምን አለኝ ከዛ እሳ ስትፈታ መርገም ከሱ ይነቀላል የኔ ይሰበከ ያለ የኔ ነው በሙሉ የኔ ነው መርገም ያቋል ትንሽ ከቤተሰዌ ይስማል ነበርኩ ማለት ነው እኔ ማለት ከኤርትራ ነው የመጣችሁ አዎ ከኤርትራ እህቴ በጣም ጎበዝ በኢየሱስም የእግዚአብሔር መንፈስ የእግዚአብሔር እጅ በእያንዳንዳችሁ ቤት ቤተሰባችሁ ላይ ያለው መርገም ሊሰበር ገባሁ አሜን አዎ እነዚህ ኤርትራውያንች እህቶቻችን ናቸው አሜን አብራችሁ ነው የምትኖሩት አው ጎረቤት ነው ስለዚህ ዮሐንስ ሲዩድ ነው ያለው አው አ ጌታ ይባረክ አሜን አንቺም እህትሽም ወንድምሽም ዘራችሁ ቤታችሁ ዛሬ ተፈቷል አሜን እንኳን ደስ አላችሁ አሜን ታንክ ዩ ኢየሱስ አመሰግናለሁ በኢየሱስ ስም ነጻ በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደውል ምልክቱን ይጫኑ ነው